እኔ ምልሽ ሙዬ ሴቷን በሰበዝ ሰዓት ኳሽዋ ተወጣለች እንዴ? ሴቷን በሰበዝ ሰዓት ኳሽዋ ተወጣለች እንዴ ነው ያልከው? አዎ ምልሽ ሰሪ ወጣሽ። እንዳንተ አይነቱን የሜዳ አህያ ልበላ። ማን ነው አንቺ የሜዳ አህያ? ማን ነው አንቺ የሜዳ አህያ ባዩ? አንቺ ልጅ የድር ቤት ሊቀመንበር ነሽ እንዴ? ምላስ ጆን አሲድ አሲድ ይላል። አንተስ የድር ቤት ጥሩምባ ነፊ ነህ? በጣም ትጮሃለህ። የድር ቤት ጥሩምባ ነፊ እንኳን አይደለሁ። ባይሆን የሚነፋ ካለሽ ጥሩ አድርጌ ነፋለሁ። ሳራ ተናስተል ተናስተል አማርኛ ትችላለች እንዴ? ለሽ ሰላም ነሽ እንዴ? እኔ ግሩም ይባላል፣ እሱ ፍጹም ይባላል፣ እሱ ደግሞ መታደል ይባላል። አስተርጓሚያችን ነው። ምን ነው ቆየሽ እስካሁን? Why are you late? Oh, they stopped me at the custom. They wanted me to pay tax for my camera. I told them it's an old one. I'm taking it back with me, but what do you expect? It's Africa. Camera on aska bablot. Ihen ulle lefelfechochu bichanat. Gidellesh miyolish gumruk zemedalen inna tlekqwal. Azochu kawtachwal. Izaw yelle ndi minna. Shall we? ቆነስ እንዴ ብዙም ነገር ቱር ቱር ነው ማርያለ ፈጽም አርጎ ቱር ቱር ነው ያሜሪካ ሰለብሪቲዎችን ረቆታቸውን ታያለህ ማለት አው ምን ያየ እንደሆነ ጨለት ነገር ያለው አሁን ልጨለብ አሜሪካ ሰለብሪቲ ልጨለብ አው ጫለብ አው ታለባ ዝም ብለ አይኔ ጨፍነው ማለት ዝም ብለ አሁን ያየ ዝም ብለ ተወራ ገበ ማለት ምን ተዛለ መሰላች? አንዴ ስቴዲየም እንደዚህ ኳስ እየተጫወቱ በዛ ጭቃ አንዱ ኳስ አገኘው ብሎ ይሏል አይንከሳቀሰም ይሏል አይንከሳቀሰም ምንድነው ተብሎ ይታያል ዳኛው ጭቃ አስምጦት ውስጥ ሆኖ አንገቱ ቀርጦ ነው ወርቁ ያስፋልቱ ይመስላል እንዴ ሳልፍ ስትወጡ ደግሞ የሆነ ጎርፍ ይዟችሁ ቤድ የከሌ ቤር ጎርፉን ለቀቀብን ብላችሁ ሌላ በጠበጥ እንዴ እኔ ግን እኔ ግን በዛ ጎርፍ የሚወጣ ሰልፍ ያስቀኛል ሁሉም ጀልባ ላይ ሆኖ ይውራል ይውራል ይውጣ ይቆራል ይነሳ ወይኔ አይ የመቀለዳችን በዛ እናንተ ሰዎች እንዴ መብራት ሲጠፋ ቀልድ ለውሃውም ቀልድ አስፋልቱ ህንዱቂያኖስም ሲመስል ቀልድ በገዛ እጃችን ሰራተኞቹን ቀልድ አስለምደናቸው መሳቅ ሲያምራቸው ሆም ብሎ ማበላሸ ጀምሮ ቶሚ አይናሚ ታይናሚ ዝምበል ጠበሱታል ምንም ጠበሱት እነሱን ስላላያቸው
አረ ምንም መረላሽ ነው ምንም ነገር ይወል ዝም ብለህ ጉጎ እራሱ ማለት ነው እንት ያለው ሰውዬ ምን አይነት ላይ ዋጓ በጣም አዝነናል በጣም ተዘንጎናል ምንም ነገር አልሆንም በቀኝ በኩል ታይዘንን በሚባባው ታይዘልን አስተሰረሰ እኔ እንደዚህ አይነት ጠብሴ አረ ፒስ ነው እኔ ዝም ብዬ አረ ምንም ነገር ያለው ፖለቲካ ከልጆ ነው እስቲ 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 እሱንማ ፖለቲካ ነው ማለት አረ ምንም ነገር ያለው አረ እርዱኝ እባካችሁ ሰዎች እርዱኝ አሮ እስኪ አምስት ማስር እርዱኝ እባካችሁ ከዚህ በፊት እንኳን ወንድ ሴት ማሳደር ያላቀም ስላልሽ በምን ምክንያት እንደዚህ ብቻሽን መኖር እንደጀመርሽ ማወቅ ፈልጌ ብቻዬ ማደር እንጂ ብቻዬ መኖር መርጬ አላውቅም። እና ፍቅረኛ ምን ማለት ነበርሽ? አረ እንግዲህ ሙዴ የምትይኝ በእናት አረ መሽኮርመም። እና እስከዛሬ ወፍ ነች ያልሽኝ ነው? ምንድን ነው የምትጋተተኝ እንዴ? እና ድንግልኝ ያልሽ ነው? አረ ሰውዬ ተፋታኝ ጫቱ አረቅ ይሆንብህ እንዴ? እኔ በቃ ፊልም ላይ ልሄድ ነው። እዚህ ትሆናለህ ወይስ ወጣል ይቀወጣል? እንዶም በጣም ረፍዶብኛል ልሂድ። የትም ሄድ የለም። አረ ፍሬ ሽማግሌ ስትሆን ምን እንደምትመስል ለማወቅ ብለን አረ እንደዚህ ለበስከው? እኔ ነው እኮ ብጠይቀኝ ስትፈልጉ ሽማግሌ ስትፈልጉ ወጣት የሚያደርግ አሪፍ አፕሊኬሽን ነበር። እና ጠይቀኝ እንዴ? ነግሬሻለሁ። አርፈሽ ተቀመጭ ብዬሻለሁ። አርፈሽ ተቀመጭ። ዋው ናይስ ዳድ ናይስ። እኔ እኮ ውስጥህ የትወና ብቃት አለ ስለ አላምን ብለኛል። ተጠቀምበት። ግባላት ይሆነት ግባላት። ስማ አንተም ብትሆን እየጮህ የምታወራው የምትጠጣውን ነገር ካላቆምክ ብርሃኑ ይሙት ልጅ አይደለህም እንቆራረጣለን። ስማ ወላጅ አሰዳቢ እሰይ ይበላችሁ። አባዬ አምባገነን ሲሆን አትችሉትም ብዬ ነግሬያችሁ ነበር ግን አልሰማችሁኝም። ይበላ አንተም ቢሆን አርፈቁጭ። በመንገዴ ላይ አዲስ ዶክመንተሪ ፊልም፣ የጓደኛችን የቃስም መተሰቢያ የሆነ ፊልም፣ ጥሮ ግሮ የመኖር ብሎ የልጆቹ የማሳደግ በትበት ሲል በመገናኛ አካባቢ በቪት የተገጨ ጓደኛችን የማስተሳሰቢያ ፊልም የሆነ በመንገዴ ላይ ዛሬ በብሔራዊ ቲያትር አጠገብ ባለ ዋቴ ቦታ ይመረቃል። በመንገዴ ላይ እርሶ በመንገዱ ምን ያጋጥሙት በምን ያቃል? በቃሲ መንገድ ያጋጠመው ነገር በምን ያቃል? በመንገዴ ላይ ከላይ ሆነ ወርሶ ወደ ተራራ ጫፍ ሲወጡ ሲኖ ላይ የተረፈ ብሎኬት አናቶ ቢሎት ዋስትና አለዎት የለዎት? እና ዋስትናው ማን ነው? ዋስ የለዎትም? ዋሴ ግራናይት አይ ዋሴ የሰው ስም ነው። አንተ አንዳንዴ ደግሞ የሰው ስም እና የድርጅት ስም ይምታጠባል። ታውቃለህ፣ በጣም ይሄ ይምታጠብኛል። ወይ ወደ ላይ መውጣት ባቅተን ወደ ታች ማውረድ አቅተንም ነዋል። አራናጥም ይሄ ቁንቋ ባኛ ምን ይባላል መሰላ? ኦልዴምኑ ዳዴምኑ ጋደዴምኑ እንጣጣባኒ ማለት ቤተሰቦች ያመጡልሽ የትሮስቤንሽ አስተልቶሽ ራስሽን ያንኮና አመትሽ እንዴነሽ አንቺ አለጣሽ አንቺ አበራሽ ቡናና ፈላና ከዛስ እንጠጣለን። እኔ አጠጣም። ለምን እንጠጣለን? ህፃን ልጅ አጠጣም? አይደለም። ህፃን ልጅ ምንድነው የሚጠጣው?
ወታት ወታት ወዘት በቡና ባትቼሻለሁ። ቆይ ብቻ አንተ ምንድን ያደረከኝ? እናት እናት ግን ጮህቷ ጮህቷ ትጮሃ 200 ሺህ ብር ከፍላኮ ነው ቁራን ላይ ልዋጭ ወላ ያመጥረጃ ያያለ ሲያለ ነው ቁራን ላይ ምትውላው እናት ከምን ከርሞት ልትይ ነው እንዴ? አንድ መንግስት ባጎሩ ኮርተ ነው ቁጭም ብለው አንተ ግን አስመራ አዲስ አበባ አስመራ አዲስ አበባ መጣ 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 ወይ ቁጭ ይሄ ነው ያው አይደለ? እጅን እንደዚህ ዘረጋለ ወራ ላይ ታረጋለ ከዛ መጠጣት ነው። እኔስ ሞክሬ እኔ ሳትኩት አንተ ግን ያው በርግጠኝነት ተጠጣዋለ ብዬ አስባለሁ። እኔ እንደዛ አይነት ቀልድ ግን አይጥመኝም። ችግር የለውም እና በእኔ ሆነ በቃ ቀጥታ ወደ አፍ ነው የምትከታ። እሺ እጅን ወደ ላይ ወደ ካሜራው ይና ወደ ላይ ቀጥታ እንደዚህ አሁን ጠጣ።